ተናስነት ከብራቾ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማቸዋለን ዜናውን እናሰማቸውን ያብታ ማስፈፋና ተምሩ ገዳነን የዛሬ ሰኔ 5 ቀን 2014 ዓ.ም ተመረጥ ዜናዎችን ከመስማታችን በፊት አርስተ ዜናውን እናስቀድማለን የዋቲ ጦርነት ዝግጅትና የፋኖ ጥቃት ዩክሬንና ኒውክሌር ወልቃይትና ትግራይ ባንክ ጀራችን በአይርላንድ የእንግሊዝ ውሳኔ የግብጽ ሴራና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እነሆ በማከላይ ጎንደርም የፋኖ አባላት ላይ ማሳደዱ ቀጥሏል ፋኖ የመንግስት ሚሊሻ መሆን አይችልም ሲሉ ሻለቃ ፋሲል ገበየው የፋኖ አዛዥ ተናግረዋል ማከላይ ጎንደር ዞን ጣቁሳ ወረዳ ደልጊ ከተማና አካባቢው በጦር ግንባር ከዋት ጋር ሲፋለሙ የነበሩ ፋኖዎች ዛሬ እየተሳደዱ መሆኑና በደልጊ ከተማ ዋኛው ጌጡ በቃሉና ሃይማኖት የተባሉ የፋኖ አባላት በሰላማዊ እንቅስቃሴ ላይ እያሉ ከተማው ውስጥ ተከበው መታሰራቸውም ታውቋል ከደልጊ በቅርብ ርቀት ላይ በመትገኘው ድኩር 40 ከተማ ፋኖ አያናውና ፋኖ ገነቱ የተሳደዱ ሲሆን በርካቶች ደግሞ ከተሞችን ለቀው ወደ ጫካ መግባታቸው የተገለጸ ነው አገዛዙ በፋኖ ላይ የሚያደርገውን የማሳደድ ዘመቻ ባስቸኳይ እንዲያቆምና ያሰራቸውን ፋኖችም ያላንዳች ቅድመ ሁኔታ እንዲፈታ የአማራ ፋኖ በደልጊ አዛዥ ሻለቃ ፋሲል ገበየው አሳስበው ፋኖ ወንጀለኛ አይደለም ከኔ ውጪ የታጠቀ ኃይል መኖር የለበትም ብሎ መንግስት ያሳደደን ያለው ፋኖ ግን የመንግስት ሚሊሻ መሆን አይችልም ሲሉ አስተያየታቸውን ገልጸዋል ዋት ለዳግም ወረራ በራያ ቆቦ እና በወልቃይት ጠገዴ በኩል ለመምጣት የተዘጋጀ እንደሆነ የገለጹት ሻለቃው ጁንታ ቢመጣ እኛን አልባ ሊመልስ አይችልም ሲሉ የፋኖን አስፈላጊነት ተናግረዋል ይበንዴ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር የአማራ ጽመርስቶችን ወልቃይትና ራያ ለህዋት ለማስረከብ እየተንቀሳቀሰ እንደሆነ ምልክቶች መታየት መጀመራቸውን በጎንደር ከተማ የሚገኘው አማራ ፋኖ አዛዥ ፋኖ ሰለሞን አጥናው የተናገረ ሲሆን እሱ በሌለበት ህፃናት ልጆቹና ባለቤቱ ባሉበት ዲሽቃጥ ፌደራል ፖሊስ አባላት ቤቱን ከበው ብርበራ ማድረጋቸውና ህጋዊ መሳሪያና ጥይት መውሰዳቸውንም ገልጿል። አስቀድሞ በፋኖ ላይ ርምጃ ለመውሰድ ኢመደበኛ የሚል ክስ የነበረ ሲሆን ይህንኑ ለማዘናጋት ትላንትና የሸለመውን ፋኖ ዛሬ ያሳደደ መሆኑን የገለጸው ፋኖ ሰለሞን የመንግስት ድርጊት እብደት ነው በማለት በአሁኑ ሰዓት ያፈና ኢላማ መደረጉን በሌለበት ቤቱ በፌደራል ፖሊሶች ተበርብሮ አንድ ህጋዊ የቤት መጠበቂያ ጠመንጃ ከ120 ጥይት ጋርና ሌሎችም ንብረቶች እንደተወሰዱበት ገልጿል። ባሪ ፖሊሶቹ ድሽቃ ጠምደው የአንድ አመትና የሶስት አመት ህፃናት ልጆቹም ለማስፈራራት እንደሞከሩና እንዳዋከቧቸው የገለጸ ሲሆን መንግስት የጀመረው ይህ እርምጃ እብደት መሆኑን ገልጿል። ፋኖ ሰለሞን አጠናው ከህዋት ጋር በተደረጉት ጦርነቶች በማይጠብሪና በጋሸና ግንባሮች በርካታ ጀብዶችን የፈጸመ ሲሆን በማይጠብሪ ግንባር እሱ የመራው የፋኖ ህዝብ በርካታ መሳሪያዎችን ማርኮ ለመከላከያ 53ኛ ክፍለ ጦር ያስረከበ ሲሆን ሞርታሮችን ጭምር በመማረክ ለሌላ የመከላከያ ክፍለ ጦር ማስረከቡ በጊዜው መገለጹ ይታወሳል። በጎንደር ከተማ የሚገኘው የአማራ ፋኖ አዛዥ ሰለሞን አጠናው ከዋት ጋር በነበረው ትግል ሞርታር ጭምር ማርኮ ለመከላከያ ሰራዊቱ ማስረከቡ እየታወቀ በተለያዩ ግንባሮች የህዋት ምሽጎችን ሰብሮ በመግባት ጓዶቹን ጭምር መስዋዕት አድርጎ ድል ካስመዘገበ በኋላ ዛሬ እንደ ወንጀለኛ መሳደዱ አግባብ አለመሆኑም ተጠቅሷል። ትላንት አድናቆትና ሽልማት ሰጠን ሲሉ የነበሩ ከፍተኛ የፖለቲካና የውትድርና አመራሮች ዛሬ ፋኖን ለማጥፋት መሰለፋቸው አስተዛዛቢ መሆኑን ገልጾ ጉዳዩ የፖለቲካ ቁማር በማለት መንግስት ቆም ብሎ ሊያስብ ይገባል የራሱን ውድቀት ያፋጠነው በማለት ከጀመረው የብደት እርምጃ እንዲቆም ጠይቋል። ይበንዲ እንዳለ በትላንትናው ለት ከዚህ ቀደም ወደ ወልቃይት ሊሄድ ሲል ወደ ወልቃይት መሄድ አትችልም በሚል በጎንደር ማረሚያ ቤት ታስሮ የነበረው የምሊሊክ ብርጌድ አዛዥ ሻለቃ አንተነ ድረስ በመከላከያ አባላት ትላንት ከተወሰደ በኋላ ዛሬም የት እንደደረሰ ማወቅ አልተቻለም። ከግንቦት 7 ቀን 2014 ጀምሮ በጎንደር አንገረብ ማረሚያ ቤት በስር ላይ ሆኖ ክሱን ሲከታተል የቆየ ሲሆን የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረት የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 ዓ.ም በ20,000 ብር ዋስትና እንዲፈታ የወሰነ ቢሆንም የመከላከያ ሰራዊት አባላት መጥተው ከእስር ቤቱ ያለ ፍርድ ቤት ትዕዛዝና በህገወጥ መንገድ አፍነው እንደወሰዱ ታውቋል። ፍርድ ቤቱ የሰጠውን ውሳኔ መሰረት አድርጎ ቤተሰቦቹ ዋስትናው ተከፍሎ የመፍቻ ወረቀት ይዘው ወደ ፖሊስ ጣቢያ ሲሄዱ መፍቻው በእኛ ፖሊሶች በኩል ስላልመጣ አጣርተን
ነገ ሰኞ ሰኔ 6 ቀን 2014 ዓ.ም ይፈታል ብለው የነበረ ቢሆንም በትላንትናው ዕለት በመከላከያ ሰራዊቱ አባላት ካንገረብ ማረሚያ ቤት በሁለት ወታደራዊ ተሽከርካሪዎች በመጡት የአፈና ቡድኑ አባላት ተወስዶ የት እንደደረሰ አለመታወቁም ዛሬም ተገልጿል። የሕብር ሬዲዮ ተመረጃምጭ ነው። ዩክሬን የኒኩለር የጦር መሳሪያ እንድትታጠቅ ማድረግ አውሮፓን ወደ ውድመት አዘግት እንድትገባ የማድረግ ዘመቻ መሆኑን ሩሲያ አስጠነቀቀች። የቀድሞ የፖላንድ የውጭ ጉዳይ ሚኒስትር የአውሮፓ ህብረት ምክትል የፓርላማ ሹም የሆኑት ሮዲስሌዮ ቬሬኬን ዩክሬን የኒኩለር አሮሮቿን በሃንጋሪ ቡዳፔስት በተካሄደ ስምምነት መሰረትም በፍቃደኝነት እንድታመክን ቢደረግም ሩሲያ አሁን ከተያዘችው ጸረ ዩክሬን ዘመቻ አኳያ ዩክሬን ሉዓላዊነቷን ለማስጠበቅ ሲባል ኒኩለር መሳሪያ መታጠቅ አለባት የሚል አስተያየት መስጠታቸው በሩሲያ በኩል ቁጣም ቀስቅሷል። በሩሲያ ፌዴሬሽን የዱማ ኃላፊ የሆኑት ቬቼሌቭ ቮላዲን የቀድሞ የፖላንድ የውጭ ጉዳይ ሚኒስትር ዩክሬን የኒኩለር የጦር መሳሪያ ትታጠቅ የሚለው ምኞታቸው እውን ከሆነ አውሮፓ በኒኩለር የጦር መሳሪያ የታጀበ የጦርነትና የእልቂት አህጉር መሆኗ አይቀሬ ነው ሲሉ በወዳጆች ስር ቴሌግራም ገጻቸው ላይ አስጠንቅቀዋል። እንደ ሩሲያው ከፍተኛ ባለስልጣን ማስጠንቀቂያ እንደዚህ አይነቱም የኒኩለር የጦር መሳሪያ ለዩክሬን ይሰጥ የሚል ግዴለሽነት የታከለበት አባባል ለራሷ ለፖላንድም ሆነ ለዩክሬን እንደ አገርነት ለመቀጠል ብርቱ ፈተና ይሆናል። አውሮፓም ቢሆን እንደ አህጉር መቀጠሏም አጠያቂ ነው ሲሉም አስጠንቅቀዋል። ከአሜሪካም ቀጥሎ ግዙፍ የኒኩለር የጦር መሳሪያ ባለቤት የሆነችው ሩሲያ ከዩክሬን ጋር በተገባው ጦርነት ላይ የኒኩለር የጦር መሳሪያዎችን ልትጠቀም ትችላለች የሚለውን የበርካታዎችን ጥርጣሬ ሞስኮ በተደጋጋሚ ጊዜ ማስተባበሏም አይዘነጋም። ፋኖን አነካም ሲሉ የነበሩት የአማራ ክልል ፕሬዚዳንት ዛሬ ደግሞ የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው አሉ። ጉዳዩ ከተራ ቃላት ድለላ ባለፈ በተግባር የማይተረጎም መሆኑ እየተገለጸ ነው። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው፣ የህግ ማስከበር ዘመቻው የአማራን ህዝብ አንድነት ለማጠናከር ያለመ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ዛሬ በጎንደር በተደረገ ስብሰባ ላይ የሚወስዱትን የአፈና እርምጃ ከወልቃይት ጥያቄ ጋር ለማገናኘት ሞክረዋል። ይህ በእንዲህ እንዳለ ለኢትዮጵያም ሆነ ለኢትዮጵያ መንግስትና ለአማራ ቀይ መስመር የወልቃይትና የራያ ጉዳይ በአንድነት መነሳት አለበት ሲል የአማራ ወጣቶች ማህበር በወልዲያ ቅሬታውን ገልጿል። የጎንደር ከተማን ሰላምና እድገት ለማረጋገጥ መሰራት ስላለባቸው ጉዳዮች የጋራ አቋም ለመያዝ አልሟል በተባለው የምክክር መድረክ ላይ የተገኙት የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ጎንደር የስልጣናችን ምልክት፣ የሰው ሰራሽና ተፈጥሮ ሀብቶች መናገሻ የሆነች የዓለም መዳረሻ ከተማ መሆኗን በመጥቀስ ገጽታዋን ለማጠልሸት በሃይማኖትና በብሔር ሽፋን ግጭት እንዲቀሰቀስ የሚሰሩ ኃይሎች መበራከታቸውን ገልጸዋል። በአካባቢው በአማራና በቅማንት ህዝብ መካከል ግጭት ተከስቶ ህዝቡን እንዲጎሳቆል የሚያደርጉትና ዘመናት በአብሮነት የኖረውን የክርስትናና እስልምና ሃይማኖት ተከታዮችን ለማለያየት በተለያዩ ጊዜያት ግጭት ቀስቅሰው ሰብአዊና ቁሳዊ ጉዳት የሚያደርሱ አካላትን በጋራ ልንታገላቸው ይገባል ያሉት የክልሉ ፕሬዚዳንት የሰው ታላቅነት የሚመዘነው ከውድቀት መነሳት በመቻል በመሆኑ ከዚህ በፊት የተፈጠሩትን ግጭቶች ምክንያታቸውን በመለየት ለመፍትሄዎቻቸውና ለቀጣይ አብሮነታችን የጋራ አቅጣጫ ማስቀመጥ ይኖርብናል ብለዋል። አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት በሚቀሰቅሱ አካላት አጋልጠን ለህግ ማቅረብ አለብን። ከዚህ በኋላ የጎንደር ሰላም ለማናጋት የሚሰሩትን አምረን ልንታገላቸው ይገባል ብለዋል። በቅርቡ የህዝቡን ሰላምና ደህንነት ለማረጋገጥ የተጀመረው የህግ ማስከበር ስራ የነበሩ ስጋቶችን በመቀነስ ለኢኮኖሚያዊ ማህበራዊ እንቅስቃሴዎች ምቹ ሁኔታ ፈጥሯል በማለት ከፌዴራል መንግስት ጋር በቅንጅት እየወሰዱ ያለውን የአፈና እርምጃ በተመለከተ ዛሬም ህግ ማስከበር ሲሉ ያሞካሹት ሲሆን የህግ ማስከበር ዘመቻ የአማራ ህዝብን አንድነት ለማጠናከር ያለመ ነው በማለት የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ብለዋል። የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ ከጥቂት ሳምንታት በፊት በፋኖ ላይ መንግስት እርምጃ ለመውሰድ እንቅስቃሴ እያደረገ ነው፣ ድብቅ ፍላጎት አላቸው የሚል ጥያቄዎች ጎልተው መውጣት ሲጀምሩ እኛ በፋኖ ላይ እርምጃ እንወስድም ሲሉ የሰጡትን ቃል በማጣቀስ ዛሬ በወልቃይት ጉዳይ አንደራደርም፣ ቀይ መስመራችን ነው የሚለው በስልጣን ላይ ያሉት የአማራ ክልል ባለስልጣናት 4 ኪሎ የሚገኙ ገዢዎችን ፍላጎት ለማሳካት የቆረጡ በመሆናቸው የማይታመንና ህዝቡ የሚፈልገውን ለመናገር ቆርጠው የተነሱ ናቸው የሚል ወቀሳ እየቀረበባቸው ይገኛል። ይህ በእንዲህ እንዳለ የአማራ ወጣቶች ማህበር በወልዲያ የራያ ጉዳይም ቀይ መስመር ብቻ ሳይሆን ድርብ ቀይ መስመር ነው በማለት የአማራ ክልል ባለስልጣናት ስለ ወልቃይት ብቻ ለመናገር በተደጋጋሚ የሚያደርጉት ጥረት የራያን ጉዳይ ከወልቃይት ለመነጠል መሞከራቸውን በወቀሳ አንስቷል። እውነት ነው የወልቃይት ጉዳይ አማራ ብቻ ሳይሆን የኢትዮጵያም የገዢው ፓርቲ መንግስት ሆነው ለመቀጠል ቀይ መስመር ጭምር ነው። የአማራ ክልል ባለስልጣናት በዚህ ጉዳይ ላይ በተደጋጋሚ የሚያሳዩት ግብዝነት ግን ሁሌም ይገርመናል ያለው የአማራ ወጣቶች ማህበር በወልዲያ ስለ ወልቃይት
ትኩረት የሰጠ ንግግር ሲደረግ ሆነ ውሳኔ ሲወሰን የራያ ጉዳይ የሚዘለልበት ምክንያት ምንድነው በማለት ለነገሩ እኩል ትኩረት ሊሰጥ እንደሚገባና የወልቃይትና የራያ ጉዳይ የማይነጣጠልና ሁለቱም ቀይ መስመር በመሆኑ ለማራ ህዝብ ለመንግስትም እንደ መንግስት ለመቀጠል ቀይ መስመሩ መሆኑ ማህበሩ በወቀሳ አንስቷል። የሕብር ሬዲዮ ዕለታዊ መረጃምጭ ነው። ለ18 ወራት በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ጦርነት የተነሳም የተቋረጡም የስልክ የኤሌክትሪክና የባንክ አገልግሎት ዳግም እንዲጀመር በኢትዮጵያ መንግስትና በአሸባሪ ህወሓት ባለስልጣናት መካከል ሚስጥራዊ ስምምነት መደረሱ ተዘገበ። ሱዳን ፖስት ጋዜጣ አንድ ማነታቸው መግለጽ ያልፈለጉ ባለስልጣን ከአዲስ አበባ በሰጡኝ መረጃ በማለትም ዛሬ እንዳስነበበው በቀድሞው የናይጄሪያው ፕሬዝዳንት የአፍሪካ ቀንድ ልዩ ልዑክ ኦሊሴጎን ኦባሳንጆ መንገድ ጠራጊነትም በጠቅላይ ሚኒስትር አብይ አህመድና በህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ጋር በተደረሰ ስምምነት በትግራይ ክልል ውስጥ እንደ ኤሌክትሪክ፣ ስልክ፣ የባንክ እና የመሳሰሉት አገልግሎቶች ዳግም እንዲጀመር በውጪ አገር የሚገኙ የክልሉ ተወላጆችም ለቤተሰቦቻቸው ገንዘብና መልእክትም በነጻ እንዲያስተላልፉ የሚያደርግ ስምምነት ተደርሷልም ብሏል። እንደ ሱዳን ፖስት ምንጮች በትግራይ ክልል የተቋረጠው መሰረታዊ ልማትን ለማስቀጠል በቀጣይ 2 ወራት ውስጥ የጥገና ባለሙያዎች ወደ ክልሉ ይላካሉም ተብሎ ይጠበቃል። የኢትዮጵያ ፌደራላዊ መንግስት ወይም የመከላከያ ሰራዊቱም ትግራይን በተቆጣጠረበት ማግስትም ተቋርጠው የነበሩ የመብራት አገልግሎት በከፊል እንዲጀመር ቢደረግም የህወሓት ታጣቂዎች በርካታ የስልክና የኤሌክትሪክ ባለሙያዎችን መግደላቸው የፌደራል መንግስቱ በ8 ወራት የትግራይ ክልል ቆይታው ከ100 ቢሊዮን ብር በላይ ወጪ ማድረጉን ይህም ስሌት ከትግራይ አመታዊ በጀት የገዘፈ መሆኑን ቀደም ሲል መዘገቡ ይታወሳል። የተቋረጠው የትግራይ ክልል መሰረታዊ አገልግሎትም ዳግም ሊጀመር ነው ስለሚለው የሱዳን ፖስት ዘገባም ከአዲስ አበባ ወይም ከመቀሌ በኩል እስካሁን ድረስ የተሰጠ ማስተባበያ ወይም ማረጋገጫ የለም። ይሁን እንጂ የማዕከላዊ መንግስቱ ወደ ትግራይ ክልል ለሚደረገው የኤሌክትሪክ፣ የስልክና የኢንተርኔት አገልግሎት መቀጠል በመሰረታዊ ሐሳብ ቢስማማም ለሰራተኞቻችን ዋስትና ያስፈልገናል ሲል በተለያዩ ጊዜያት መወትወቱን ወይም መግለጹ ይታወሳል። የህወሓት አመራሮች ሰብአዊ እርዳታ ስም በቂ ስንቅ መያዛቸውን ሲያረጋግጡ የጦርነት ቅስቀሳ አጠናክረው መቀጠላቸው ታውቋል። በራያና ወልቃይት ወታደራዊ እንቅስቃሴ ያደረጉ ነው። አሸባሪውና ወራሪው የህወሓት ኃይል ባለፈው ዓመት እንዳደረገ ሁሉ በርካታ የእርዳታ እህል ወደ ትግራይ መግባቱን ሲያረጋግጥ በአሁኑ ወቅት የጦርነት ቅስቀሳና ፉከራ አጠናክረው መቀጠሉና በራያና ወልቃይት ግንባር የተለያዩ የተጠናከሩ ወታደራዊ እንቅስቃሴዎችን ባለፉት ጥቂት ቀናት እያካሄደ መሆኑ ታውቋል። በራያ የመከላከያ ሰራዊቱ የተቆጣጠራቸውን 2 ቀበሌዎች በመልቀቅ ህወሓት እንዲቆጣጠራቸው የተደረገ ሲሆን መከላከያ አካባቢውን ከመልቀቁ በፊት በአካባቢው ሰፍረው የነበሩ የፋኖ አባላት ከአካባቢው እንዲነሱ መከላከያ አዞ ከለቀቁ በኋላ ቀበሌዎቹን አስረክቦ መውጣቱ በአካባቢው ቅሬታ የፈጠረ ሲሆን ትላንት የምስራቅ አማራ ፋኖ ከወልዲያና ከተለያዩ አካባቢዎች ወደ ራያ ግንባር የዘመቱ ሲሆን በመከላከያ በኩል የተወሰደው እርምጃ ቅሬታ ፈጥሯል። አሸባሪው ህወሓት ባለፈው ዓመት ክረምት ከመግባቱ በፊት በተመሳሳይ በቂ የእርዳታ እህል ገብቷል ብሎ ሲያስብ ወረራ መፈጸሙን የሚያስታውሱ ወገኖች ዘንድሮም እያካሄደ ያለው ተመሳሳይ እርምጃ መሆኑና ሰሞኑን እንኳን በአንድ ሳምንት ውስጥ ከ1300 በላይ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ገብተው በቂ እርዳታ ገብቷል ተብሎ የዓለም የምግብ ፕሮግራም መግለጫ መስጠቱን ተከትሎ የትግራይ መሬትን በድርድርም ሆነ በኃይል እናስመልሳለን የሚል ፉከራ ትላንት አቶ ጌታቸው ረዳ ማሰማቱን ከሁኔታው ጋር ያያዙ ወገኖች ህወሓት በቂ ስንቅ መያዙን አረጋግጦ በእርዳታ ሽፋን ሲገባለት የነበረውን ትጥቅ ተማምኖ ለጦርነት ተዘጋጅቷል፣ የጓዳ ድርድሩና ይህንኑ ለማስፈጸም የሚካሄድ ጦርነት ሊሆን ይችላል የሚል አስተያየቶች ከግንባር መውጣት ጀምረዋል። መከላከያ እስካሁን በይፋ ህወሓት ስለሚያደርገው ወታደራዊ ዝግጅት የሰጠው መግለጫ የለም። ጠቅላይ ሚኒስትር አብይ አህመድ አስተዳደር የተናጠል ተኩስ አቁም አድርጎ ለሰብአዊ እርዳታ ሲል ጦርነት አቁም ያለው ያለ ቢሆንም ህወሓት በአፋር ላይ ዳግም ወረራ ከማድረግ ጀምሮ ዛሬም ድረስ በቁጥጥሩ ስር በሚገኙ በወልቃይትና ራያ በዋጋ በተቆጣጠራቸው አካባቢዎች ዜጎች ለከፋ ችግር ሲጋለጡ በረሃብ የተጎዱ ዜጎችን ጭምር እያፈነ እየወሰደ የጉልበት ስራ እንደሚያሰራ ጭምር ታውቋል። በተደጋጋሚ ከዚህ ቀደም በራያ ግንባር የተለያዩ ሸፍጦች መፈጸማቸውን ሲያጋልጥ የነበረው ፋኖ ምስጋን ደስዬ ህወሓት በቀቦ ወረዳ ዳግም በከፈተው ጥቃት ውጊያው ውሃ ቅዳ ውሃ መልስ መሆኑን ትላንት ይፋ አድርጎ ነበር። ሰሞኑን ህወሓት በቀቦ ወረዳ ዳግም በከፈተው ጥቃት 033
ማሃጎና 022 ወትወት ቀበሌን መልሶ ማያዙ መረጃው ትክክል መሆኑን ያረጋገጠ ሲሆን በአከባቢው ቀድሞ የነበረው ሚሊሻና ፋኖ ነው ነገር ግን እኛ ተገደን ወጥናል ከወጣን በኋላ መከላከያው በአከባቢው እንደደረሰና አውቃለን ይሁን እንጂ መከላከያው ቢኖርም ከሰሞኑ ያከባቢው አርሶ አደሮች ተደራጅቶ ራሱን ከዋጥቃት እየተከላከለ ነው ከትላንት በስቲያም ያከባቢው ነዋሪ ለመከላከያ ጥሪ አቅርቦ ነበር መከላከያ ውጊያው ዳለበት ቀበሌዎች ትዛዝ ሲደርሰን እንደርሳለን የሚል ምላሽ መስጠታቸውና በኋላ በኩል መተኮስ እንዳላቆሙ ገልጿል ከዚህ በኋላ በድርድር ስም ወልቃይትና ራያ ለዳግም ግዞት አሳልፎ የሚሰጠው በአማራ መቃብር ላይ ብቻ ነው በማለት ፋኖ መስጋን ደስዬ አስተያየቱን ያሰፈረ ሲሆን የአማራን ህዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት ነው ሞትን የናቀ ወጣት በዚህ ደረጃ ማሰብ ከዋት አለመማር ነው በማለት አስተያየቱን ገልጿል ትላንት ከአከባቢው የደረሱን መረጃዎችን መሰረት አድርገን ህዋት ሁለት ተጨማሪ ቀበሌዎችን በራያ መቆጣጠሩን ገልጸን መዘገባችን አይዘነጋም የሕብር ሬዲዮ ከተመረጃ ምንጭ ነው በረጅም ታሪኳም ለቀኝ ገዢዎች ያልተንበረከከችው ኢትዮጵያ ባህሏ በውጪ ኃይሎችም እንዳይበረዝ እንዳይወረርም ከፍተኛ እድል መፍጠሩን የሚያተተው የአየርላንዱ ኢንዲፔንደንት ጋዜጣም የኢትዮጵያ መለያ ምግብ የሆነው እንጀራችንም እንዲሁ በአውሮፓ ምድር ያለ ተቀናቃኝ እውቅና እያገኘ መጥቷል ይላል በዓለም ላይ በመጓጓዝ በአገር ጎብኝነት በስፋት የሚታወቁት አየርላንዶች አሁን በአገራቸው በመሬታቸው የተለያዩ አገራት ባህላዊ ነክ ምግቦችና መጠጦችን እያስተናገዱ ይገኛሉ ያለው ዘገባው በመዲናይቱ ዶብሊን ከተማ ውስጥ የተከፈተው ጉርሻ የተሰኘው የኢትዮጵያውያን ባህላዊ ሬስቶራንት በምግብ አዘጋጅነት የተሰማራው ሼፍ ሜል ራዲ የኢትዮጵያ ባህላዊ ምግብ ለምግብ አፍቃሪዎችና ለጎብኚዎች በማስተዋወቅ የበኩሉ ሚና እየተጫወተም ይገኛል ብሏል። ከኢትዮጵያዊ ቤተሰቦቹ የተገኘው በአየርላንድ ያደገው ሼፍ ሜል አብዛኛው የኢትዮጵያ ምግቦች በእጅ የሚበሉ በመሆናቸው በጉርሻ ሬስቶራንት ውስጥም የሚስተናገደው የኢትዮጵያው እንጀራ እንደዚሁም ባህላዊ ምግቦች ጣዕማቸውንና ይዘታቸውን ሳይቀይሩ በእጅ እንዲበሉ ይመከራሉ ይላል። አብዛኞቹም ከህንዶችም ፒታ ብሬድ ወይም ቂጣ ጋር የሚያመሳስሉት የኢትዮጵያ እንጀራ አይን እንዲያወጣም ለማድረግ ሲባል ለጥቂት ቀናትም ሊጡ እንዲቦካ መደረጉ እንጀራም ሲበላም ኮምጠጥም ያለ ጣዕም ይዞ መገኘቱ ለእንጀራ አፍቃሪዎች ልዩ ትርጉም እንዳለው ሼሜል ስለ ጉርሻ ሬስቶራንት የሥራ ሂደት በሰጠው አስተያየት ላይ ጠቅሶታል። የአየርላንዷ ዶብሊን ከኢትዮጵያም እንጀራም በተጨማሪ የካናዳው ባህላዊ ከድንች ጥብስ የሚሰራው ፑቲን ምግብን ይዘወተርባታልም ብሏል። መከላከያ በኦሮሚያ ክልል ጸረ ህዝብ ኃይሎችን እየመነጠርኩ ነው ይላል። በአዲስ አበባ ዙሪያ የኦሮሚያ ልዩ ኃይሎች ሰላማዊ ሰዎችን ገደሉ። በኦሮሚያ ክልል ጸረ ህዝብ ኃይሎችን በመመንጠር በኩል ሰራዊቱ ከሌሎች የጸጥታ አካሎች ጋር ተቀናጅቶ ውጤታማ ስራ እየሰራ መሆኑ የገለጸ ሲሆን በደቡብ ጠቅላይ መምሪያ በኦሮሚያ ከምዕራብ አርሲ ከቦረና ከምዕራብና ምስራቅ ጉጂ ከባሌና ከአርሲ ዞኖች እንዲሁም ከደቡብና ከሲዳማ ክልል ዞኖች በተውጣጡ የጸጥታና አስተዳደር አካላት ጋር ውይይት በተደረገበት ወቅት ጸረ ህዝብ ኃይሎችን መንጥረናል ሲሉ የኮማንዶ አየር ወለድ አዛዥ ገልጸዋል። ውይይቱን የመሩት የኮማንዶ አየር ወለድ አዛዥ ሌተናል ጀነራል ሹማ አደብታ እንደገለጹት የሰላም ጦት የዜጎችን ኑሮ የሚያናጋ ከመሆኑ በተጨማሪ ለሀገር እድገት ጸር ነው ያሉ ሲሆን የህዝብ ሰላም በተሟላ መልኩ ለማረጋገጥ ሁሉም የጸጥታና የአስተዳደር አካላት ከሀገር መከላከያ ሰራዊት ጋር በተጠናከረ መንገድ ተቀናጅተው በቀጣይነት መስራት አለባቸው ሲሉ ተናግረዋል። የውይይቱ ተሳታፊዎች የየአካባቢውን ጸጥታ ሁኔታዎች በሪፖርት በማቅረብ ተሞክሮ የሚለውን የገጠማቸውን ችግርና ውጤት ያሉትን የገለጹ ሲሆን የሀገርን ሰላምና የህዝብን ተረጋግቶ የመኖር ዋስትና የሚፈታተኑ ጽንፈኛ ኃይሎች ለማክሰም እርስ በርሳቸው በመደጋገፍ ከሰራዊቱ ጋር ተባብረው ለመስራት ከምንጊዜውም በላይ ቁርጠኛ ናቸው ሲል መከላከያ በማህበራዊ ገጹ ይፋ ያደረገው ይኸው መረጃ ይገልጻል። ይህ በእንዲህ እንዳለ ከአዲስ አበባ ወደ ደሴ ሲጓዝ በነበረ የህዝብ ማመላለሻ ላይ ከአዲስ አበባ እንደወጣ በለገዳዲ የኦሮሚያ ልዩ ኃይል አባላት በተኮሱት ጥይት አንድ ተሳፋሪ ህይወታቸው ሲያልፍ ሁለተኛው ተሳፋሪ መቁሰላቸው ተገልጿል። በታርጋ ቁጥር 43946 ኦሮሚያ የሆነ ሃይሩፍ መለስተኛ አውቶቡስ ላይ የኦሮሞ ልዩ ኃይል በተኮሰው ጥይት አንዲት እናት ወዲያው መገደላቸውና ሌላ አንድ ሰው በከፍተኛ ደረጃ ቆስሎ በአዲስ አበባ በህክምና ላይ እንደሚገኝ ጋዜጠኛ ጌጥዬ ያለው ዘግቧል። ሟች ደሴ ከተማ ጠባሲት አካባቢ ነዋሪ ሲሆኑ ቁስለኛው የአዲስ አበባ ነዋሪ ሲሆን ድርጊቱ ባለፈው ሰኔ 2 ቀን 2014 ዓ.ም ሐሙስ አርብ አጥቢያ ማታ ሲሆን ቦታውም ከአዲስ አበባ መውጫ ለገዳዲ ላይ ሲሆን በጥይት የተመቱት ሁለት ተሳፋሪዎች ከኋላ ወንበር ላይ ተቀምጠው የነበሩ መሆኑ ታውቋል። የተኩሱ መነሻ የኦሮሞ ልዩ ኃይልና መደበኛ ፖሊሶች አሽከርካሪው ከህግ ውጪ ገንዘብ እንዲሰጣቸው ሲጠይቁ
የነበሩት ፈቃደኛ ባለመሆኑ ይህንን ጥሶ መሄዱን ተከትሎ የወሰዱት እርምጃ መሆኑን ተክሷል። ፖሊሶች ከዚህ ቀደም ከ4 እስከ 5000 ብር አስገድደው ካሽከርካሪዎች እንደሚቀበሉ የገለጹ የአይንማኝ የተከሳዩ ዘገባ በዚህ ቀን መኪናውን ሲያስቆሙት በመጠጥ ሰክረው እንደነበር በመግለጽ አሽከርካሪውም ጥሶ ለመሄድ የተገደደው መስከራቸውን ካየ በኋላ ተነጋግረው እንደማይግባቡ በማሰብ መሆኑን ገልጿል። የሮሞ ፖሊሶች ከዚህ ቀደም ገንዘብ ጠይቀዋል ሰጥ ያላቸውን አሽከርካሪ አስወርደው እንደሚደበድቡ የአይንማኞች መናገራቸውንም ገልጿል። ጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ ባወጣው መግለጫ በኦሮሚያ ክልል ኦነክሽነን ተቆጣጥረናል፣ በአማራ ክልል ጀምርን ያለውን የህግ ማስከበር እርምጃ አጠናክሮ እንደሚቀጥልና በጋዜጠኞች ማህበራዊ አንቂዎችና የፖለቲካ ፓርቲ አባላትና አመራሮች ላይ የወሰደ ያለውን እርምጃ አጠናክሮ ይቀጥላል ሲል መግለጹና ማስፈራራቱ ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። እንግሊዝ በግዛቷ ውስጥ በህገ ወጥ መንገድ ገብተዋል በማለት የፖለቲካ ተገን ከመስጠት ወደ ሩዋንዳ እንዲሸጋገሩና ጉዳያቸውም ከሩዋንዳ እንዲታይ በማድረግም በህገ ወጥ ስደተኞች ላይ የተያዘችውን ዘመቻን የተቃወሙ የሰባ መብት ተሟጋቾች የእንግሊዝን ውጥን ለመቃወም ነገ ከፍርድ ቤትም ይቀርባሉ። የሰባ መብት ተሟጋቾችንና የተገን ጠያቂዎችን ጩኸትን ወደ ጎን ያደረገው የእንግሊዝ መንግስትም የፊታችን ማክሰኞ 31 ስደተኞችን ወደ ሩዋንዳ በአውሮፕላን ለማጓጓዝ የተቃወሙ የሰባ መብት ተሟጋቾችም የእንግሊዝ መንግስት ከሰባ መብት ጥሰት ድርጊቱ እንዲታቀብ የሚጠይቅ ማመልከቻ ይዘው ከሎንዶን ከፍተኛ ፍርድ ቤት ይግባኝ ለመጠየቅ መወጠናቸውን አስታውቀዋል። እንደነዚህ የመብት ተሟጋቾችም እምነትም ከእንግሊዝ ወደ ሩዋንዳ የሚጠረዙት ስደተኞች በሩዋንዳ ቆይታቸው የሰባ መብታቸው ስለመጠበቁ ምንም አይነት የደህንነት ዋስትና አናገኝም ሲሉ ይከራከራሉ። ከኤርትራ፣ ከሱዳን፣ ከኢራን ከመሳሰሉት አገራት ወደ እንግሊዝ ተጉዘው ተገቢውን ጥበቃ ሊደረግላቸው ሲገባ በምትኩ ወደ ምስራቅ አፍሪካይቷም ሩዋንዳም እንዲጠረዙ በተወሰነባቸው ተገን ጠያቂዎች ዙሪያም ኤርትራን ጨምሮ በርካታ አገራት የጠቅላይ ሚኒስትር ቦሪስ ጆንሰን አስተዳደርን በጽኑ መኮንናቸው ይታወሳል። ሩዋንዳም ከእንግሊዝና ከዴንማርክ ህገወጥ ስደተኞችን በመቀበል በምትኩም ደጎስ ያለ ገንዘብ ለመቀበል ስምምነት ማድረጓን ቀደም ሲል መዘገባችን አይዘነጋም። በጦርነቱ ሳቢያ የተጎዱ 5 ሆስፒታሎች ስራ ማስጀመር እንዳልተቻለ ተገልጿል። ለባለስልጣናት የተሰራው ቤት ተመረቀ። አሸባሪውና ወራሪው የህወሓት ኃይል የከፈተውን ጥቃት ተከትሎ በአማራና አፋር ክልሎች ጉዳት ደርሶባቸው ከነበሩ 43 ሆስፒታሎች መካከል 5ቱን በጸጥታ ስጋት እስካሁን ወደ ስራ መመለስ አለመቻሉን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር የፖሊሲ ፕላን ክትትልና ግምገማ ዳይሬክተር አቶ ናኦድ ወንዲራድ ለሪፖርተር ጋዜጣ እንደገለጹት ጉዳት ከደረሰባቸው 36 ያህል ሆስፒታሎች በከፊል አገልግሎት መስጠት ቢጀምሩም ቀሪ 4 ሆስፒታሎች በአማራ ክልልና 1 ሆስፒታል በአፋር ክልል ከጸጥታ ስጋት ባለመውጣታቸው ስራ ማስጀመር አለመቻሉን አረጋግጠዋል። የአማራ ክልል አደጋ ስጋት አመራር ኮሚሽን በክልሉ በህወሓት ስር ባሉ አካባቢዎች በርካታ ቁጥር ያላቸው ዜጎች በተለይም የሐኪም እገዛ የሚያስፈልጋቸው ነፍሰ ጡሮች፣ የስኳር፣ የደም ግፊት፣ የኩላሊትና መሰል በሽታ ተጠቂዎች በመድኃኒት ፍለጋ ወደ አጎራባች የአማራ ክልል ከተሞች መፈናቀላቸውን የገለጹ ሲሆን የጤና ሚኒስቴር ከሰሜኑ የኢትዮጵያ ጦርነት ጋር በተገናኘ በአማራና አፋር ክልሎች ከ1500 በላይ ጤና ተቋማት መውደማቸውን፣ ዘረፋቸውን በያዝነው 2014 ዓ.ም መጀመሪያ ወራት ይፋ ማድረጉ ይታወሳል። ጤና ሚኒስቴር በሁለቱ ክልሎች በጤና ተቋማት ላይ የደረሱ ውድመቶችና ዝርፊያዎችን መሰረት አድርጎ መልሶ ለመገንባት ከ36.5 ቢሊዮን ብር በላይ ያስፈልጋል ሲል ይፋ ማድረጉም ይታወሳል። የጤና ሚኒስቴር ጨምሮ እንደገለጸው ለህብረተሰብ ጤና ወሳኝና አስፈላጊ የሆኑ መድኃኒቶች የተገባደደ ባለ የ2014 ዓ.ም ገዝቶ ለማቅረብ 137 በመቶ የዋጋ ንረት መታየቱን፣ ይህ ጭማሪም የሚኒስቴሩን የመግዛት አቅም በግማሽ እንደቀነሰው የጤና ሚኒስቴር የበላይ ኃላፊዎች የ2014 ዓ.ም 10 ወራት የዕቅድ አፈጻጸም ሪፖርት ለምክር ቤት ባቀረቡበት ወቅት ተናግረዋል። በሪፖርቱ እንደቀረበው በ10 ወራት ውስጥ ከ28 ቢሊዮን ብር በላይ መድኃኒትና የህክምና መሳሪያ ግዢ የተካሄደ ሲሆን በዓለም ገበያ መድኃኒት ለመግዛት ከታየው ከፍተኛ የዋጋ ንረት በተጨማሪ አገር ውስጥ ያሉ መድኃኒቶች ገዢ ተቋማት የመግዛት አቅም እየተዳከመ መሆኑን ይኸው ዘገባ ይጠቁማል። በአገር ውስጥ የጤና መድኃኒትና ህክምና መገልገያ መሳሪያ አምራቾች በቀጣዮቹ 5 ዓመታት የማምረት አቅማቸውን በቀጣዮቹ 10 ዓመታት ወደ 60 በመቶ ከፍ ለማድረግ በሚኒስቴሩ እቅድ ተይዟል የተባለ ቢሆንም ከ5 ዓመት በፊት ከነበሩት 24 በመቶ የማምረት አቅማቸው አሁን ከ10 በመቶ በታች መውረዱ በዚሁ ዘገባ ተገልጿል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ ለአመራሮች ያሰራው ተጨማሪ ዘመናዊ ህንፃ ዛሬ በይፋ ተመርቋል። የገዢው ብልጽግና ፓርቲ ዋና ጽህፈት ቤትና የክልሎችና የከተማ አስተዳደሮች ቅርንጫፍ ጽህፈት ቤቶች ከፍተኛ አመራሮች በተገኙበት በገርጂ የተመረቀው ዘመናዊ የመኖሪያ ህንፃ በአጭር ጊዜ ውስጥ ተጠናቆ ለአገልግሎት የተዘጋጀ ሲሆን ፕሮጀክቱ ለመካከለኛና ከፍተኛ ባለስልጣናት ከዚህ ቀደም
ቀደም የመንግስት ቤት ላልወሰዱ የሚውል መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ አስተዳደር በጦርነቱ ሳቢያ ወደሙ የጤና ተቋማትና ትምህርት ቤቶችን መልሶ ለመገንባት ፍላጎቱ አነስተኛ ሲሆን፣ በተቃራኒው አዲስ አበባ ዙሪያ የተለያዩ ተላላቅ ፕሮጀክቶችን በከፍተኛ ገንዘብ መስራት ላይ መሆኑ ተደጋግሞ በወቀሳ እየተነሳ ነው። ከዚህ ውስጥ በቅርቡ ግንባታው ይጀምራል የሚባለው በ49 ቢሊዮን ብር የሚገነባ አዲስ ቤተ መንግስት ይገኝበታል። የሕብር ሬዲዮ ከተመረጃ ምንጭ ነው። ኡጋንዳ በቅርቡ ባስተናገደችው የሴካፋ ውድድር 3ኛ ደረጃ በመውጣት ላጠናቀቀው የኢትዮጵያ የሴቶች ብሔራዊ ቡድን ወይም ሉሲዎች፣ እንደዚሁም በአንደኛው ሀገር አቀፍ የኢትዮጵያ ወጣቶች ኦሎምፒክ ውድድር ለተሳተፉ የስፖርት ልዑካን ቡድን የአዲስ አበባ ከተማ መስተዳደር የገንዘብ ሽልማት ማበርከቱ ታወቀ። መስተዳደሩም ለኢትዮጵያ የሴቶች ቡድን ለሉሲዎች የሞራል ግንባታ በማለት የ5 ሚሊዮን ብር ሽልማት ያበረከተ ሲሆን፣ በአንደኛ የሀገር አቀፍ የኢትዮጵያ ወጣቶች የኦሎምፒክ ውድድር በ46 ወርቅ፣ በ30 ብር፣ በ34 ነሐስ፣ በአጠቃላይ በ110 ሜዳሊያዎች አንደኛ ለወጣው የአዲስ አበባ የስፖርት ልዑካን ቡድን የ4.5 ሚሊዮን ብር ሽልማት ማበረከቱም ታውቋል። የመስተዳደሩ ከንቲባ ወይዘሮ አዳነች አበቤም በሽልማቱ ስነ ስርዓት ላይ በሰጡት አስተያየት ስፖርተኞቻችንን ማበረታታት ለተተኪዎችም ጭምር ብርታት የሚሰጥ ነው። ጠንክሮ ከተሰራ ውጤት ማምጣት እንደሚቻል ሉሲዎች በተግባር አስመስክረዋልም ብለዋል። ቢሮው በ12 የኦሎምፒክ ስፖርቶች እና ከኦሎምፒክ ውጪ በሆኑ የቼዝ እና የኢንተርናሽናል ቴኳንዶ ስፖርት ውድድሮች ላሸነፉ የከተማ መስተዳደሩ የስፖርት ልዑካን ቡድን የገንዘብ ሽልማት ያበረከተ ሲሆን፣ የወርቅ ሜዳሊያ ላመጡት ለእያንዳንዳቸው የ10,000 ብር የሜዳሊያ፣ የብር ሜዳሊያ ላገኙት የ7,000 ብር፣ የነሐስ ሜዳሊያም ላመጡት የ5,000 ብር ሽልማት መስጠቱን ከመስተዳደሩ የወጣው ዘገባ ይገልጻል። የኢዜማ የፓርቲ አመራሮች የውስጥ ክፍፍልን ተከትሎ ስም ማጥፋት ዘመቻ በእናንዱ ዓለም አራጌ ላይ መከፈቱ ታውቋል። ፓርቲያችን በአመራር አለመናበብ በአደርባይነት ተጎድቷል ሲል አንድ የፓርቲው አመራር ገለጸ። በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዚህ ወር የሚያደርገውን ምርጫ ተከትሎ ከሳቸው በተቃራኒ ለመሪነት የሚወዳደረው አንዱ ዓለም አራጌን በተመለከተ በውጭ የሚገኙ ጽንፈኞች ፓርቲውን ሊቆጣጠሩ ነው በሚል አንዱ ዓለም አራጌ ለፓርቲው መሪነት የሚያደርገውን ሰላማዊ የምርጫ ውድድርና ቅስቀሳ በስም ማጥፋት ለማደናቀፍ እየተሞከረ መሆኑ ተገልጿል። ከፓርቲው የሚወጡ መረጃዎች እንደሚገልጹት ለባላቱ የፕሮፌሰር ብርሃኑ ነጋ ደጋፊዎች በአንዱ ዓለም አራጌ ላይ ከውጪ ባሉ ጽንፈኞች የሚታዘዝ ፓርቲ አንፈልግም፣ አንዱ ዓለም ለማስፈጸም የሚንቀሳቀሱት ይሄ ነው በሚል የፓርቲው መሪ ፕሮፌሰር ብርሃኑ ነጋና አንዱ ዓለም አራጌ ከፈረሙት የምርጫ ደንብ ውጪ የስም ማጥፋት ዘመቻ መጀመራቸው ተገልጿል። አንዱ ዓለም በውስጥ የተከፈተባቸውን የስም ማጥፋት ዘመቻ በተመለከተ እስካሁን በይፋ የገለጹት የለም። ይህ በእንዲህ እንዳለ የህሊና ረፍት የሚሰጠንም የውስጥ ትግላችን ሲሆን ፓርቲን ላለመጉዳት ሲባል አመታትን ችለናል በማለት የውስጥ ፓርቲውን ችግር በተመለከተ አቶ ተክሌ በቀለ ከፓርቲው አመራሮች አንዱ በማህበራዊ ገጻቸው ገልጸዋል። ፓርቲያችን በአመራር አለመናበብና በአደርባይነት ተጎድቷል። ይህ የሆነው በየጊዜው ልዩነቶቻችን በፓርቲው መዝገቦች ተመዝግበው ቢገኙም ከጥፋት መታደግ ባለመቻላችን በመሆኑ ተጠያቂነት አለብን ሲሉ ኃላፊነት ወስደዋል። በሁላችን ስህተት ቢሆንም ዛሬም ከዚህ የስህተት መንገድ ያልተላቀቁ መላቀቅም የማይፈልጉ ከገዢው ፓርቲ አመራሮች በላይ ለብልጽግና የወገኑ አመራሮች አሉን። ፍረጃ ሳይሆን በግልጽ የሚነገር የሚጻፍበትና የተመዘገበ ሲሆን የአደባባይ ሀቅ ነው በማለት ትላንት አንዱ ዓለም አራጌ በሰጠው ቃለ መጠይቅ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ብልጽግና ፓርቲ ከሚተችባቸው ቤተሰባቸው ቢተች ይቀላቸዋል ሲል የሰጠውን አስተያየት የሚያጠናክሩ አስተያየታቸውን አስፍረዋል። አንድ ገዢ ፓርቲ ከብልጽግና ጋር በጋራ ሀገራዊ ጉዳዮች መስራት በራሱ ችግር አለው ብለን አናምንም ያሉት አቶ ተክሌ በቀለ ከብልጽግና በላይ ብልጽግና ሆኖ ሰዎች ከጥፋት እንዳይመለሱ መተባበርና አጠቃላይ የተቃውሞ ጎራውን መጠየፍ ግን የአካሄድ ስህተት ነው ብለን እናምናለን። የፈለገው ስም ቢሰጠው ይህ መንገድ ለሀገርም ለህዝብም የማይጠቅም መንገድ ነው ብለን ካመንን ቆይተናል። መድረክ ፈጥረን ተከራክረናል፣ በልዩነት ታግለናል። የህሊና እረፍት የሚሰጠንም ይህ የውስጥ ትግላችን ሲሆን ፓርቲን ላለመጉዳት ሲባል አመታትን ችለናል በማለት በውስጥ የነበረውን ሽኩቻና ፍላጎት በተመለከተ ይፋ አድርገዋል። በኢዜማ ውስጥ በአመራሩ ያለው ልዩነት ከዚህም ያለፈ ነው። ለግማሽ ክፍለ ዘመን ኢትዮጵያውያንን የታገሉለትን ዴሞክራሲያዊ ስርዓት ማንበርና የፍትህ ጥያቄ በሀገር ማስቀጠል ስም ለተወሰነ ጊዜ መታፈን አስፈላጊ ነው ብሎ የሚያምንና ይህ ፍትሐዊና ዴሞክራሲያዊ ትግል ለአፍታም መስተጓጎልና መታፈን የለበትም ብለው የሚያምኑ የሀሳብ ግጭቶች ያሉበት ፓርቲ ሆኗል በማለት የሀሳብ ልዩነቶቻችን በሰላምና በጦርነት እንፍታ የሚሉ ሀሳቦች ያሉበት ሲሆን አመራሩ በውስጥ ትግል የያዘው ልዩነት
አንዱ ይሄው የሐሳብ ልዩነት መሆኑን ገልጸዋል። አንዷለም አራጌ በፓርቲ ሊቀመንበርነት ለመወዳደር ከወሰነ በኋላ ከፕሮፌሰር ብራኑ ነጋ ጋር ልዩነት እንዳላቸው ይፋ ማድረጉን ተከትሎ ገዢው ብልጽግና ፓርቲ በፓርቲው ምርጫ ላይ ጣልቃ ሊገባ ይችላል ወይ ተብሎ ለተጠየቀው እስካሁን ድረስ አልገባም ወደፊት ሊገባ ይችላል የሚል ግን ሙሉ ለሙሉ ጥርጣሬ ይኖራል ሲል አስተያየት ሰጥቶ እንደነበር ይታወሳል። የሕብር ሬዲዮ ተመረጃ ምንጭ ነው። ፖለቲካይና ወታደራዊ እጆቿን በጎረቤት ሶማሊያ ውስጥ ለመክተትም ብርቱ ጉጉት ያላት ግብጽ የአዲሱ የሶማሊያ መሪውን እንቅስቃሴን በቅርበት እየተከታተለችው እንደምትገኝ ተገለጸ። የቅርብ ወዳጇም ኮኑት የአዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአለስሜት ላይ በጠቅላይ ሚኒስትር ደረጃ የተገኘችው ግብጽ በቀይ ባህር በአፍሪካ ቀንድ ተጽዕኖ ለመፍጠር በከፍተኛ ደረጃ ከምትንቀሳቀሰው በቅርቡ ስሟንም ወደ ቱርኪ የለወጠችው አንካራ ጋር የምታደርገውን ፍጥጫ እንዲሁም ከኢትዮጵያ የህዳሴው ግድብ ጋር የገባችውን እሰጥ አገባን ከግንዛቤ ውስጥ በመክተት የአዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የፕሬዝዳንታዊ የስልጣን ዘመንን በአንክሮ እንደምትከታተለው አልሞኒተር ጋዜጣም አስነብቧል። እንደ ፈረንጆቹ አቆጣጠር ከ2012 እስከ 2017 በስልጣን ላይ በነበሩበት ወቅት ግብጽን ከአንዴም አራቴም በይፋ የጎበኙት ግብጽ ኤምባሲዋን በመቋደሾ ከተማ ውስጥ እንድትከፍት ይሁንታ የሰጡት ስልጣን ከለቀቁ በኋላም ለግብጽ ታማኝ ወዳጅነታቸው በተለያዩ መንገድ ሲገልጹ የቆዩት አዲሱ ፕሬዝዳንት ሐሰን ሼክ መሐመድ ግብጽ ከኢትዮጵያ ጋር ያላትን ፉክክርን ለማለዘብ ሶማሊያን እንደ ወሳኝ የመወጣጫ ሜዳ ትጫወትባታለች ሲሉ የቀድሞው የደህንነት ባለስልጣን መሐመድ አብዲል ለሞኒተር ጋዜጣ አስተያየታቸውን ሰንዝረዋል። በካይሮ ዩኒቨርሲቲ የአፍሪካ ጉዳይ ጥናት ተመራማሪ የሆኑት መሐመድ አብዲል ካሪም አዲሱም የሶማሊያው ፕሬዝዳንት ሐሰን ለግብጽ የጥላቻ መንፈስን ያሳዩ የነበሩትን የቀድሞው የሶማሊያ ፕሬዝዳንት ፎርማጆ መንፈስን ኢትዮጵያና ኤርትራ በሶማሊያ ውስጥ ጉዳይ ያላቸውን አቋምን በማክሸፍ ረገድ አዲሱም ፕሬዝዳንት ሐሰን ሼክም ኃላፊነትን በግብጽ በኩል ተጥሎባቸዋልም ብለዋል። በሶማሊያው ፕሬዝዳንት ታይባ አለስሜት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያና የጎረቤት ሶማሊያ ግንኙነት ይጠናከራል ማለታቸውን ቀደም ሲል መዘገባችን ይታወሳል። በአዲስ አበባ በትግርኛ ዘፈኖቹ የሚታወቀው አርቲስት በድንገተኛ ህመም ህይወቱ ማለፉ ብዙዎችን አሳዝኗል። በትግርኛ ዘፈኑ አክሱማዊት የተሰኘ ሙሉ አልበም አውጥቶ በርካታ አድናቂዎች ያሉት ድምጻዊ ዳዊት ነጋ ለቀናት በጽኑ ህመም ክፍል ውስጥ በቆየበት አዲስ አበባ በሚገኘው አዲስ ህይወት ሆስፒታል ዛሬ ማምሻውን ህይወቱ ማለፉ ከተሰማ በኋላ በርካታ አድናቂዎቹ ሀዘናቸውን በማህበራዊ ሚዲያ እየገለጹ ይገኛል። አርቲስት ዳዊት ነጋ በትግርኛ ያወጣቸው ዜማዎች በርካታ አድናቂዎች ያሉትና ከስራዎቹ መካከል ወዘመይ፣ ቸቸኮላታ፣ ዘዊደሮ፣ ባባ ኢለን የተሰኙት ሙዚቃዎች የሚጠቀሱ ሲሆን ባለትዳርና የአንድ ልጅ አባት መሆኑም ታውቋል። የትግርኛ ዘመናዊ ሙዚቃ ማርሽ ቀያሪ ዳዊት ነጋ ሲል ህልፈቱን አስመልክቶ አንድ የትግርኛ ማህበራዊ ገጽ ዜና ረፍቱን በተመለከተ አስተያየቱን አስፍሯል። ድምጻዊ ዳዊት ነጋ የትግርኛ ዘመናዊ ሙዚቃ ማርሽ ቀያሪ ይባል እንደነበር በመግለጽ የቀብር ስነ ስርዓቱ በአዲስ አበባ እንደሚፈጸምና ዝርዝር መረጃውንም ይፋ እንደሚያደርግ ገልጿል። በድምጻዊ ሞት የተሰማንን ሀዘን እየገለጽን ለቤተሰቦቹ ወዳጅ ዘመዶቹና አድናቂዎቹ መጽናናቱን እንመኛለን። የሕብር ሬዲዮ መረጃ ምንጭ ነው። የሶማሌና አፋር ክልልን ረጅም ጊዜ ሲያጨቃጭቅ የቆየው የኢሳ ማህበረሰብ አባላት ግጭትን በተመለከተ የሁለቱ ክልሎች ፕሬዝዳንቶች በተገኙበት ውይይት እየተካሄደ ነው። የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረክ የተባለ በአዳማ ናዝሬት አባገዳ አዳራሽ እየተካሄደ ሲሆን በዚሁ መድረክ የሁለቱ ማህበረሰብ መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ለማምጣት ዓላማ ያደረገ ነው ተብሏል። የሰላም ሚኒስትር አቶ ብናልፍ አንዷለም በሰብሳቢነት የሚመሩትና የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድና የአፋር ክልል ፕሬዝዳንት አወል አርባ በተገኙበት በዚሁ የማጠቃለያ ስብሰባ ላይ የየክልሎቹና የተለያዩ የፌዴራል መንግስት ባለስልጣናት መገኘታቸው ተገልጿል። መድረኩ በሁለቱ ማህበረሰብ መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ማምጣት ዓላማ ያደረገ መሆኑን የሶማሌ ክልል ኮሚኒኬሽን ገልጿል። ከዚህ ቀደም በሶማሌና በአፋር ክልል አልፎ አልፎ የሚከሰቱ ግጭቶች መፍትሄ አለማግኘታቸው በተለይም ገዢው ብልጽግና ፓርቲ የመጀመሪያ ያለውን ጉባኤ ስብሰባ ባደረገበት ወቅት ጠቅላይ ሚኒስትር አብይ አህመድ ራሳቸው ተመራጭና አስመራጭ በሆኑበት መድረክ ላይ ለገዢው ብልጽግና ፓርቲ ምክትል ፕሬዝዳንትነት የታጩት የሶማሌ ክልል ብልጽግና ፓርቲ ከፍተኛ አመራርና የገዢው ብልጽግና ፓርቲ ጽህፈት ቤት ኃላፊ የነበሩት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ እጩ ሆነው ሲቀርቡ የአፋር ተወካይ በሶማሌና አፋር ክልል
ያለውን ግጭት መሰረት አድርጎ በአፋር ህዝብ ላይ ለተፈጸመው ጥቃት ተጠያቂ ናቸው ሊመረጡ አይገባም ሲሉ ተቃውሞአቸውን አቅርበው እንደነበር ይታወሳል። የሶማሌና አፋር ብሔራዊ ክልል መስተዳድሮች ለአመታት የዘለቀ ሰጥ አገባ በተለይም አዋሳኝ በሆኑ 3 ቀበሌዎች መነሻ ሲሆን ከነዚህ ቀበሌዎች መካከል ገርበ ኢሴ ቀበሌ ከ300 በላይ ንጹሃን ዜጎች ባለፈው አመት መገደላቸው ይታወሳል። የሶማሌ ክልል በወቅቱ ባወጣው መግለጫ ድርጊቱን የኮነነ ሲሆን የአፋር ክልል በበኩሉ የሶማሌ ልዩ ኃይል ታጣቂዎች ወደ ክልሌ ገብተው ንጹሃንን ጥቃት ፈጽመዋል በሚል በያዝነው አመት መጀመሪያ ተመሳሳይ ተቃውሞና መግለጫ አውጥቶ እንደነበር ይታወሳል። በአፋር ክልል የሚገኘው የአፋር ነጻ አውጪ ግንባር በሶማሌ ክልል የቀረበው መግለጫ በመረጃ የተደገፈ አይደለም ሲል በጊዜው ኮንኖ የነበረ ሲሆን የሶማሌ ክልል መንግስት ኮሙኒኬሽን ምክትል ኃላፊ የነበሩት አቶ መሐመድ ሮብሌ በጊዜው በሰጡት መግለጫ በአፋር ልዩ ኃይልና በክልሉ በሚንቀሳቀሱ ጉጉሙ የተባሉ ታጣቂ ቡድን ገርበ ኢሌ በተባለው ቀበሌ በፈጸሙት ጭፍጨፋ 300 የሚሆኑ ንጹሃን መገደላቸውን ጠቅሰው ወቀሳ አቅርበው እንደነበር ይታወሳል። በወቅቱ ጥቃቱን ተከትሎ አገሪቱ ያለችበትን ወቅታዊ ሁኔታ ግንዛቤ ውስጥ በማስገባት የሶማሌ ክልል የኃይል ምርጃ ከመውሰድ ተቆጥበናል በማለት የፌዴራል መንግስቱ በአፋጣኝ ውሳኔ እንዲሰጥና እርምጃ እንዲወስድ ጥያቄ አቅርበው እንደነበር ይታወሳል። በአፋር ክልል በኩል ባለፈው አመት የተካሄደው አገራዊ ምርጫን ተከትሎ ከሶማሌ ወደ አፋር አላግባብ ተካለዋል የተባሉ ቀበሌዎችን መሰረት አድርጎ ምርጫ ቦርድ ወዛጋቢ በሆኑ ቀበሌዎች ቀደም ሲል በነበረው የምርጫ ክልል መሰረት እንደሚያካሂድ ገልጾ እንደነበር ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።